ትጠፋብኛለች ከኤፍሬም እንዳለ ሰውየው ጅቡን እንዲህ አለው አሉ እባክህ አንድ ስፍራ ደርሼ እስከመለስ ይቺን የሜዳ አህያ ጠብቅልኝ ጅብም እንዲህ ሲል መለሰ ትጠፋብኛለች ሐቀኛ ጅብ የሚባል ነገር ካለ ይሄኛው አንደኛው መሆን አለበት አሁን የሜዳ አህያ በአደራ እንዲጠብቁ ተቀበለው የምትጠፋባቸው ክፍሎች በርከት ያሉ ነው የሚመስለው አስጊ ነው ሀገራችን በብዙ ነገሮች አጣብቂኝ ውስጥ ያለች ከእነኛ አጣብቂኞች ውስጥ ለመውጣት መከራዋን እየበላች ያለች ሀገር ናት በዓለም የጸጥታ ችግር እጅግ ከተባባሰባቸው ሀገራት ከቀዳሚዎቹ አንዷ ናት በእርስ በእርስ ጦርነት ሺዎች የረገፉባት ሚሊዮኖች የተፈናቀሉባት ሀገር ናት በርካታ ሚሊዮኖች ከምግብ እጥረት ባለፈ በረሃብ አደጋ ላይ ያሉባት ሀገር ናት በሚሊዮኖች የሚቆጠሩ በድህነት የሚማቀቁባት ሀገር ነች በከፍተኛ የዕውቀት ችግር እግር ተወርችታ ስራ ስራዎችን በአግባቡ ለመስራት ፈተና የሆነባት ሀገር ናት ኃላፊነታቸውን ሳይወጡ ወንበር በማሞቅ ላይ ያሉ ሁሉንም ነገር በመግለጫና በመሳሰለው የሚሸፋፍኑ በሚመስላቸው ሰዎች የተነሳ በብዙ ቦታዎች ባቡሩ ቀጥ ያለባት ሀገር ናት በዚህ ሁሉ መሃል ነው በሚዲያ አጠራር በጥቅሉ ሙስና ለስለስ ባለ ወይም መልከ ምናምንን በስም ይደግፉ በሚባለው አይነት እጅ መንሻ ወይም በየቤታችን በመንጠቀምበት የዕለት በዕለት አጠራር ጉቦ የብዙዎችን በር እያንኳኳ ነው በነገራችን ላይ ከተገቢው በላይ ሸማች ላይ ዋጋ በመቆለል የሚመጣ የእጥፍ በእጥፍ ትርፍ ሻጩ ኪስ መግባት ከሸማቹ ኪስም መውጣት ያልነበረበት ነው እንደ ጉቦ ስለ የ20ና የ25 ሺህ ብር የበግ ገበያ ስናነሳ ያወራን ያለነው ስለ ቅንጦት አይደለም ኪሎው ሺህ ብር ደረሰ ስለሚባልበት ቅቤ ስናወራ ቅቤ መደበኛ ቀለባችን ስለሆነ አይደለም ስለ 1500 ብር ዶሮ ስናወራ በሳምንት 3 ቀን የምንመገባት ስለሆነች አይደለም ሀገር ምን የሆነች ነች ያለችው የሚለው ጥያቄ ግራ ስለሚያጋባን ነው ቀይ መስመር የሚባል ነገር የጠፋው እብሪተኝነትና ማናለብኝነት እንቅልፍ ስለሚነሳን ነው የገንዘቤ ውሎ ይግባ የይንጫጩ ተዋቸው ነገሮች በግዝት መልክ የተጣሉብን እርግማኖች ስለሚመስሉን ነው እንደው ለወጉ ያህል አንድ ሰሞን የዛፍ ላይ እንቅልፍ ይባል የነበረው የስልጣን ነገር አሁን ተብሎ ነበር በሚል የቀረ የሚመስለው ቅንጥስ ሲላሉ ተብለው የነበሩት ቅርንጫፎች ራሳቸው ወደ ዛፍነት ተለወጡ እንዴ ወደን አይደለም እንዲህ የምንለው ከዛፍ ላይ እንቅልፍነት ይልቅ መዋኛ ዳር ፀሐይ መሞቂያ አልጋ እየመሰለን ስለቸገረን ነው አቅሙ ከሌለ በራስ መተማመኑ ከሌለ ትጠፋብኛለች ማለት ማንን ገደለ በአንድ በዓል ወቅት የዶሮ ዋጋ በሚያስደነግጥ ደረጃ ወደ ላይ ወጣና አብዛኛው ህዝብ ላለመግዛት ሳይነጋገር አድሞ የሆነው ትዝ ይለናል አብዛኛዎቹ የዶሮ ነጋዴዎች ዶሮዎቻቸውን ታቅፈው ስለቀሩ ምሽት ላይ እጅግ በወረደ ዋጋ ለመሸጥ ተገደው ነበር በዚሁ ስፋት ባይሆንም በዚህኛውም በዓል በቀን 20 ሺህ ብር ሲጠራበት የነበረው በግ ምሽት ላይ ከ10 ሺህ ብር ባነሰ መሸጡን ሰምተናል ምን ያህል የትርፍ ትርፍ እንደሚዛቅበት የሚያሳይ ነው አዎ በዓለም አቀፍ ደረጃ የዋጋ ግሽበት ነገር ወረርሽኝ የሆነ ይመስላል እኛ ድሆቹ ጥቁሮቹ ብቻ ሳንሆን እነርሱ ሀብታሞቹ ነጮቹም እየተነጫነጩ ነው እነርሱ ግን ሸክሙን የሚችል ትከሻ ግፊውን የሚችል ጎን ስላላቸው እንደኛ የእኩለ ቀኗ ፀሐይ እንደጠየመችብን አይጠየምባቸውም ቀደም ብለው የተዘጋጁ መከላከያዎችና ችግሩ ሲከሰት የሚነደፉ መፍትሄዎች ይኖራቸዋልና ጠንካራ የቁጥጥር ስርዓቶች አሏቸውና ፕሮፌሽናሊዝም የሰፈነባቸው ምናቸውና በነገራችን ላይ የእኛ ሀገር የዋጋ ግሽበት የደረሰበት ደረጃ ለውጭ ተመልካቹ አስደንጋጭ ከሚል ደረጃ አልፎ
ድብልቅልቃቸው አለመውጣቱ የሚገርም ነው የሚሉበት ሆኗል። እንደውም የዋጋ ግሽበቱ እኮ ዓለም አቀፉን መለኪያዎች በብዙ እጥፎች አልፎ ወደ መጨካከን ደረጃ ስለመድረሱ ነው የምናወራው። ኢንሂውማን እንዲል ፈረንጅ። ከዚህም በላይ ደግሞ የእጅ መንሻ ወይም የጉቦ ነገር እንደ ብዙ ችግሮች ቀስ በቀስ የሁሉንም በር እያንኳኳ ነው። እምነት ማጉደል ወይም የደንቧን አምጣ ነገር አንገት ከማስደፋት ይልቅ እንደ ብልጥነት የሚቆጠርበት ዘመን። በወታደራዊው ስርዓት ዘመን አንድ የመንግሥት ሠራተኛ ጉቦ ሲነጭ ከርሞ ቤቱ 70 ምናምን ሸሚዝ ተገኘ ተባለ። ሕዝባችን ጉድ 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 ሲል ከረመ። አሁን እንደዚህ ከፕሪምየር ሊግ አልፈን ስፔሻል ሊግ ልንገባ ጉድ ጉድ ማለቱ ሙሉ ስዕሉን ማሳየት የማይችልበት ደረጃ። ስለሆነም አለፍ አለፍ እያለ ይህን ያህል ሲቀበል እጅ ከፈንጅ ተያዘ፣ ይህን ያህል ማጉደሉ ተደረሰበት አይነት እየሰነበቱ የሚሰሙ ቁርጥራጭ ዜናዎች አሉ። ሸጋ ነው። ግን እኮ እየሰማናቸው ካሉ ታሪኮች ስፋት አንጻር እነኚህ ውቅያኖሱ ላይ የመጨረሻዎቹ ሚጢጢ ጠብታዎች ናቸው። ገና ያላየነው ትልቅ ስዕል በሚወጣበት ጊዜ ምን ልንሆን ነው? በንጉሡ ዘመን በሳንቲም ደረጃ ገንዘብ ጎድሎብሃል ተብሎ የተጠረጠረ ሰው የራሱን ሕይወት ማጥፋቱ በታሪክ ሰፍሯል። ልብ በሉ፣ ገና የቀረበበት ማስረጃ በሌለበት ስለ ተጠረጠረ ብቻ ነው። ግን የወቅቱን የሞራል ከፍታ የሳንቲሙ ትንሽ ወይም ትልቅ መሆን ሳይሆን እምነት ማጉደል በህብረተሰቡ ውስጥ ምን ያህል ያሸማቅቅ እንደነበር የሚያሳይ ነው። በእምነት ማጉደል ስሙ ተነስቶ እንዴት ብሎ ነው ከህብረተሰቡ ጋር የሚቀላቀለው? እንዴት ብሎ ነው ከዘመድ አዝማድ ጋር ተቀምጦ ጠበል ጠዲቅ የሚቀመሰው? እንዴት ተደርጎ ነው ከወዳጆቹ ጋር በክብ ጠረጴዛ ዙሪያ የሚጨዋወተው የሚሳሳቀው? እንዴት ሆኖ ነው መልካም ባል፣ መልካም አባት ብሎም መልካም ዜጋ ሆኖ የሚቀጥለው? አቅሙ ከሌለ፣ በራስ መተማመኑ ከሌለ ትጠፋብኛለች ማለት ማንን ገደለ? ከሕግ ጋሻ መከታነት ይልቅ የባለወንበርና የባለብር ጋሻ መከታነት ላይ መተማመኑ በሰፈነበት ዘመን አረ የሕግ ያለ የሚል ድምፅ መብዛቱ አይገርምም። አረ እንትን ክፍል ጉዳይን አልጨርሳሉኝ እያጉላላኝ ነው ሲባል እዛው ተነጋግራችሁ ጨርሱ አይነት መልስ በሚሰጥበት የደንቧን አምጣ ስንባል ሲያምራችሁ ይቅር የሚለውን ድፍረት እንዴት አድርገን እናምጣው? ነገሮች እንዲህ ቀላል ይሆኑ ይመስል ሰው እኮ ጉቦ አምጣ ሲባል እምቢ አለ ማለቱ ነው እንዲህ የልብ ልብ የሚሰጣቸው የሚባል ነገር አለ። ኃጢአቱ ምን ጊዜም ከትችት ኢላማነት የማይወጣው ሕዝብ ላይ ይላከካል። እውነትን እንነጋገርና እምቢ ማለት እኮ ልጆቹ ወይ ያችን ዕለት ጦማቸውን ያድራሉ ወይ ደግሞ የትምህርት ዘመኑ ያልፋቸዋል ማለት ሊሆን ይችላል። እዛው ተነጋግራችሁ ጨርሱ በሚባልበት ጊዜ እምቢ ማለት እኮ የታመመው አባወራ የሚተኛበት የሆስፒታል አልጋ አጥቶ ህመሙ ወደ 11ኛው ሰዓት ሊያደርሰው ይችላል። እዛው ተነጋግራችሁ ጨርሱ በሚባልበት ዘመን አቅሙ ከሌለ፣ በራስ መተማመኑ ከሌለ ትጠፋብኛለች ማለት ማንን ገደለ? በነገራችን ላይ ሰጪ እኮ በመስጠቱ በሕጉ መሠረት እርሱም ጥፋተኛ መሆኑንና ተጠያቂ ሊሆን እንደሚችል አጥቶት አይደለም። ከመሞት መሰንበት ይሻላል ብሎ ነው። ማምሻም ዕድሜ ነው ብሎ ነው። ኑሮ ካሉት መቃብርም ይሞቃል ብሎ ነው። ሐቁ ይኸው ነው። የሀገራችን ሰው አንድ እንጀራ ለእኔ መስታወቴ ነሽ፣ ሁልጊዜ የሰው ፊት ታሳይኛለሽ እያለ የሚያንጎራጉረው ወዱ አይደለም ለማለት ነው። የሕይወትና የማኅበራዊ ኑሮ የሚታዩ እውነታዎች አስገድደውት እንጂ። ናዳ መጣልህ ቢሉት ተከናንቤያለሁ አለ እንደ ተባለው ሰው ላለመሆን መስጋት ብልህነት ነው። ምክንያቱም በዚህም በዛም እምነት ማጉደል እስካሁን ናዳ ደረጃ ካልደረሰ ከእንግዲህ ብዙ ጊዜ የሚፈጅበት አይመስልም። በቃ እንደምንም ብለህ 20,000 ብሩን ስጣቸው። 20,000 ብር ከየት አመጣለሁ? በቃ ሰው ፈልገን ተደራደራቸዋ። ድርድሩ ልዩ ጥቅም ለማግኘት ሳይሆን የዜግነትን መብት ለማስከበር ነው። አዎ እንደምንሰማው ከሆነ
በዚህ መልኩ የሚካሄደው ድርድር እልህ አስጨራሽ ሊሆን ይችላል። በስንት ጣውረድ 3000 ብር ነው ማግኘት የቻሉት? እሱን ድራፍት ተጣጣበት። በመታወቂያ አደሳው በአብዛኛዎቹ ወረዳዎች ታየ የሚባለው ነገር አስጊ ነው። ለመታወቂያ እንዲህ ተጠየቀን ከበድላለ አገልግሎት ምን ይጠይቁን ይሆን የሚል ፈሪነት የፈጠረው ፍርሃት ሳይሆን መሬት ላይ ያሉት ሁናቴዎች ናቸው። ተራ ለመያዝ እስከ 1500 ብር ይጠየቅ ነበር የተባለ ህዝብ ሌላ ምን ሊል ይችላል? እንትን መስሪያ ቤት ጉዳይ አለኝ ሲባል እንደ ተለመደው በሊቅና ከማለት ይልቅ በልኪስህን ሞላ አድርገህ ሂድ የሚባልበት ጊዜ ነው። በነገራችን ላይ ስለ እንደዚህ አይነት ነገር ሲወራ የምቀኝነት ነገር የሚመስለን ልንኖር እንችላለን። አይገርምም። ያንተ ገንዘብ ካልተወሰደብህ ሌላው ወዶ ለሰጠ ምን አገባ አይነት ነገሮች ተሰማላችሁ። በርግጥ በአሁኑ ጊዜ ምናልባት ሁሉም አይነት የምቀኝነት ጥግ ከደረሰባቸው ሀገራት ከዋነኛዎቹ አንዷ የእኛው ሀገር ሳትሆን አትቀርም። የማያመቃኛኝን ነገር ያለ አይመስልም። ሆኖም ግን ባለፍንበትና ባገደምንበት ማነቆ እየሆነብን ያለውን የደንቧን ቁጭ አድርግ ወጀብን መቃወም ከዚህ ጋር አይያዝም። እምነት ማጉደል፣ እጅ መንሻ ወይም ጉቦ ካንሰር ደረጃ ላይ ከደረሱ በኋላ እላይታች ማለቱ ተለፍቶ ተለፍቶ መንገድ ትርፌ ሆኖ እንዳይቀር። አቅሙ ከሌለ፣ በራስ መተማመኑ ከሌለ ትጠፋብኛለች ማለት ማንን ገደለ? ትጠፋብኛለች ከኤፍሬም እንዳለ።